ጠቅላይ ሚኒስትር ዶክተር አብይ አህመድ የመጀመሪያ ምዕራፍ ያሉትን የህብረ ብሔራዊ ዘመቻ አጠናቀው ወደ ቢሮአቸው በተመለሱ ከሰዓታት በኋላ የተለያዩ የአፍሪካ ሀገራት መሪዎች ጋር በስልክ ተነጋግረው ሐሳብን አስተጋቡ። የሴኔጋሉ ፕሬዝዳንት ማኪሳል፣ የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ እና የኮንጎ ዲሞክራቲክ ሪፐብሊክ ፕሬዝዳንት ፌሊክስ ቲሼኬዲ ጋር ስለነበረው ገንቢ የስልክ ውይይት አመሰግናለሁ ያሉት ጠቅላይ ሚኒስትሩ የሁለትዮሽና አህጉራዊ ግንኙነቶችን ለማጠናከር እንሰራለን ሲሉ አክለዋል። ወደ 1.3 ቢሊዮን የሚጠጋ ህዝብ ያላት አህጉሩ በተባበሩት መንግስታት የጸጥታው ምክር ቤት ውስጥ ቋሚ ድምጽና መቀመጫ እንደሚያስፈልጋት ሌሎች የአፍሪካ መሪዎች ድምጻቸውን አሰምቷል። ጥሪያቸውን እኔም እጋራለሁ። አፍሪካችን የሚመለከቱ ጉዳዮችና ውሳኔዎች አፍሪካ ሳትሳተፍባቸው እየተወሰኑ ሊቀጥሉ አይችሉም የሚለውን የጠቅላይ ሚኒስትሩ መልእክት ነበር። 10 ተለዋጭ አባላትና 5 ቋሚ አባላትን ያቀፈው የመንግስታቱ ድርጅት የጸጥታው ምክር ቤት ድምጽን በድምጽ የመሻር መብትን የሁለተኛው የዓለም ጦርነትን ተከትሎ ለተመረጡ ለአምስቱ ቋሚ አባል ሀገራት ማለትም ለአሜሪካ፣ ለቻይና፣ ለሩሲያ፣ ለእንግሊዝና ለፈረንሳይ ሰጥቷል። የዚያ ደረጃጀት ትልቁ ድክመት ያረጀ አሰራርና አብዛኛውን የዓለማችን ህዝብ በቋሚነት የተወከሉበት አለመሆኑ ነው። የምዕራቡ ዓለም የበላይነት የሚታይበት ካውንስሉ በህዝብ ቁጥር ንጽጽር ሲቀርብ ደግሞ የሚቀርብበት ትችት ግልጽ ያደርጓል። አሜሪካ 331 ሚሊዮን በላይ ዜጎችን ስትይዝ ዩናይትድ ኪንግደም ደግሞ 67 ሚሊዮን በላይ ዜጎች አሏት። እንዲሁም ፈረንሳይ 65 ሚሊዮን በላይ ዜጎችን ይዛለች። እነዚህ 3 የምዕራቡ ሀገራት በጥቅሉ ግማሽ ቢሊዮን የማይሞላ የህዝብ ቁጥር ቢኖራቸውም 3 የቋሚ የካውንስሉን ወንበሮች ተቆናጧል። 1.3 ቢሊዮን ህዝብ የያዘችው አፍሪካ ግን በየአመቱ የሚለዋወጡ 2 ሀገራትን ከማሳተፍ በዘለለ የካውንስሉ ትልቁን ስልጣን ማለትም ድምጽን በድምጽ የመሻር መብት ተነፍጋለች። በ1945 ቋሚ አባል ሀገራት በየጊዜው የመንግስታቱ ድርጅት አባል ከሆኑት ውስጥ 10% የህዝብ ቁጥር ሲሸፍኑ በጥቅሉ ደግሞ 50% የሚሆኑት የዓለም ህዝቦችን ይወክሉ ነበር። ባለፉት 76 ዓመታት ከህንድ እስከ ኬንያ፣ ከናይጄሪያ እስከ ካዛኪስታን ድረስ 80 የሚሆኑ በቅኝ ግዛት ውስጥ የነበሩ ሀገራት ነጻነታቸውን አግኝተዋል። ይህን ተከትሎ ዛሬ ላይ ቋሚ አባል ሀገራቱ 26% የዓለምን ህዝብ እንዲወክሉ ያደረገ ሲሆን የመንግስታቱ ድርጅት አባል ከሆኑ ሀገራት አንጻር ውክልናው 3% ብቻ ነው። ሙግታቸው ከዚህ ጋር ነው፤ ቅኝ ግዛታዊ አደረጃጀትን የመፋለም ተገቢውን ውክልና የማግኘት ጥያቄ። በእርግጠኝነት መናገር የምንችለው 54 ሀገሮች ያሏት የአፍሪካ አህጉር የጸጥታው ምክር ቤት ቋሚ አባል ሆና በቂ ውክልና አለማግኘቷን ነው። የሴኔጋሉ ፕሬዝዳንት ማኪሳል አክለውም ጉዳዩን በተመለከተ ከደቡብ አፍሪካና ሌሎች ሀገሮች ጋር በመሆንም በአፍሪካ ላይ የሚደርሰውን ኢፍትሃዊ ውክልና ለማስቆም ትግላችንን እንቀጥላለን ብሏል። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ በበኩላቸው ፍትህ እንፈልጋለን፣ አፍሪካ በደንብ እንድትወክል እና እንድትደመጥ እንፈልጋለን፣ ምክንያቱም የ1.3 ቢሊዮን ህዝብ አመለካከትና አስተሳሰብ በጸጥታው ምክር ቤት መደመጥ አልቻለም። ይህም ግልጽ አግላይነት ሊቆም ይገባል ብሏል።